በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልክዓ ጊዮርጊስ። ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ቡሩክ ልደትህ ሰላም እላለሁ። ቅዱስ ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ተአምራትን እንደ ማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶቼ ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ቅዱስ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉርህ ሰላም እላለሁ። ብሩህ ወጽዱን ለሆነው ፊትህና ራስህ ሰላም እላለሁ። ተአምረኛው ሰማዕት ሆይ አምላካዊ የኃይል ሥልጣን የተጎናጸፍህ ነህና የማዳንክን መስቀል በራሴ ላይ አቀዳጅ። ገድልህ ወንጌልንም በልቡናዬ ሰሌዳ ላይ ጻፍ። ቅዱስ ጊዮርጊስ ሆይ ጽዱላት ለሆኑት ቀራንብቶችና ብሩሃት ለሚሆኑ ዓይኖችህ ሰላም እላለሁ። የሮማን ክፋይ ለመሰሉት ጉንጮችህና ጆሮችህም ሰላም እላለሁ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶችን ደምስሳቸው። ቅዱስ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉት ከንፈሮችና አፍንጮችም ሰላም እላለሁ። እንዲሁም ለጽዕድዋን ጥርሶችና አፍ ሰላም እላለሁ። ታምረኛው ሰማዕት ሆይ ቀድሞ የቢፋሞንን ልጅ ከኃጢአት መተዳደፍ ሰውነቱን እንደቀደስከው መንግሥተ ሰማያትን ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኃጢአት ርኩሰትም ንጹሕ አድርገኝ። ቅዱስ ጊዮርጊስ ሆይ የምስጋና አውታረ መዝሙር ለሆኑት ቃልህና አንደበትህ ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉረሮህና እስትንፋስህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ሙታንን የማንሳት ሥልጣን ተሰጥቶሃልና አቤቱ ብሩክታዊትን ከዘንዶ አፍ እንዳዳንካት እኔንም ከዕለት እኪት ከዘመን መንሱት በጸሎትህ አድነኝ። ቅዱስ ጊዮርጊስ ሆይ የመቁረጥና የመመተር ፍርድ ለተፈረደባቸው ትከሾችህና አንገትህ ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው ደረትህም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ ማልድሃለሁ። ልብሰ ተጋድሎህን በበጉ በክርስቶስ ደም አጥበህ ከአላውያን ቀማኞች ከካህዲያን ወንበዴዎች ጠብቀህ ክብረ ልብስህን በክብር ለመልበስ በቅተሃልና። ኃያሉ ሰማዕት ቅዱስ ጊዮርጊስ ሆይ የእጆችህ ስሮች ለሚያንቀሳቅሰው ወሮችህ ሰላም እላለሁ። ዳግመኛም የተአምራት መምህር ለሆነው ክንድህና የእጅ ክርን ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ትግልህ ሕይወት ስነ ተጋድሎህም መድኃኒት ይሆን ዘንድ ፈጽሜ እማልድሃለሁ። ቅዱስ ጊዮርጊስ ሆይ ለክብርት ክንድህና ተባባሪዋ ለሆነችው መዳፍህ ሰላም እላለሁ። እንዲሁም ጠላቶችና እንደ ዕንቁ ፈርጥ ለሚያበሩ የእጆችም ጥፍሮች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባህር ሐዘን አሻግረኝ። በባህር ላይ መሄድ ያልለመደ የባህርን ጠባይ ሊያውቅ አይችልምና ቅዱስ ጊዮርጊስ ሆይ እንደ መስታወት ለሚያንጸባርቀው ከርስህ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቡናህና ለመንትዮች ኩላሊቶችህ ሰላም እላለሁ። አቤቱ ቅዱስ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገርህ በፈረስህ አፈናጠህ ተወስደን ዘንድ እማልድሃለሁ። ቅዱስ ጊዮርጊስ ሆይ ለውስጣዊ ገንዘቦችና ሐሳቦችም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ሰማዕቱ ቅዱስ ጊዮርጊስ ሆይ ለተከበሩ ጭኖች ጽኑ ለሆነው ወገብህ ሰላም እላለሁ። ከሁለቱ እግሮችም ጋር ለጉልበቶች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ
የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻዕር ጋር በኃይለ ጸሎት ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ቅዱስ ጊዮርጊስ ወይ ከሁለቱ ተረከዞች ጋር ለጫሞችህ ሰላም እላለሁ። እንደነበረ ዕንቁ ለሚያበሩት ለእግርህ ጥፍሮችና ጣቶችህም ሰላም እላለሁ። ተአምር ሰሪው ሰማዕት ወይ ደረቁን ምሰሶ በማለምለም ተአምራትን ገልጸሃልና ከጽኑ መከራ በጸሎትህ አድነኝ። ሰውን ለስቃይ የሚዳርጉ ረሃብ ቸነፈር ከሱ ይፈልቃል። ጊዮርጊስ ወይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። እንዲሁም ለስነ መልክህና ለጻተ ነፍስህ ሰላም እላለሁ። ተአምር ሰሪው ቅዱስ ጊዮርጊስ ወይ የማስተዋልና የጥበብ መከታንህና ደመና ዝናማትን እንደሚያዘንም ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ቅዱስ ጊዮርጊስ ወይ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። ተአምር ሰሪው ሰማዕት ወይ የእልፍ አእላፋት ጭፍራ ኃይል አለቃ እንደመሆን መጠን ህብረ መልኳ መስታወት ሰፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀህ ወደዚህ አስገባኝ። ቅዱስ ጊዮርጊስ ወይ መጽሐፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ በሽተኞችን የምትፈውስ እንደመሆንህ ከወፍ በሽታ ፈውሰህ የምታድነህና ልመናዬንም ጸሎቴን ዘወትር ቸል ሳትል ስማኝ። ከሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። የልዳው ጊዮርጊስ ወይ ለአንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ወይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ወይ ሰላምታ ይገባሃል። የጥበብ መገኛው አዳራሽ ወይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስህ ጊዮርጊስ ወይ ሰላምታ ይገባሃል። ስጋ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ወይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ወይ ጥበብ አሳደገችህ ማደሪያዋም አደረገችህ። በተሰጠህም ቃለ አይምሮ በሴትየዋ ያደረውን ጸላኤ ሰናይ አስወጥተህ ሰደድክ። ጊዮርጊስ ወይ ስለዚህ ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ወይ የመታሰቢያህ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛህም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ቅዱስ ጊዮርጊስ ወይ እንቁ ባህሪ ነህ እኮ። ሰላም ለሀገሩ ስለ ቀናችሁ ሃይማኖት ነፍስህን አሳልፈ የሰጠህ ጊዮርጊስ ወይ ሰላምታ ይገባሃል። ጊዮርጊስ ወይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቱ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቱ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ወይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። ሰማዕቱ ጊዮርጊስ ወይ የገነት ወፎች በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመቃቸው ልብስ ጥምቀትን የተላበሱ ምእመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ወይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ወይ ምስጋናዬን አታቃልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ ለእኔ የድሃው ንጹሕ ወርቄ አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋይዋ ጊዮርጊስ ወይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ ለሚጣፍጠው ቅዱስ ጊዮርጊስ ወይ ሰላም እላለሁ። የልዳው ኮከብ ጊዮርጊስ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባ ላይ ፈረሱ እግሩ በቆመበት በዚያ በከንፈሮቹ ይሳመኝ፣ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማውም ለብርቱም ለእርዳታ ፈጥነህ የምትደርስለት ጊዮርጊስ ወይ ደግነትህ በጎነትህ ከመጠን በላይ ነው እኮ። በአማላጅነትህ ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህ እኮ። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ሩሩ ልብነህና። ኦ ፍጡነ ረድኤት ጊዮርጊስ ወይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ አደራረስህ የኤፍራታ ርግብ እንደተባለች እንደ እመቤትህ ማርያም ነው እኮ። በመሆኑም በእናትህ በቴዎብስጥያ ስም እንደ ስምህ መንታነት
የባለሟልነት ስምህ ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ ማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራህ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው እኮ። ጊዮርጊስ ሆይ የዘወትር ጸሎቴንና የቃሌን የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረትህ ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኮሉኝም መሰደቢያ አታድርገኝ፣ ለክፉ ጎረቤቴም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮ፣ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነህ ስማ። በባህር ላይ የምንንሳፈፈውን በየብስ የምንነጉደውን ሁሉ ፈጥነህ እርዳን፣ እምነታችንን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት እግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታ አይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኔተ ረድኤት በችግር በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም፣ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮ። ድንግል ማርያም ሆይ በፍጹም ሐሳቧ በፍጹም ልቦናው አንቺን የማትወድ ሰውነቱ ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ የምከፍልሽ። ቸርነትን የምትወጂ እመቤቴ ሆይ የኔን ኃጢአት ብትከታተይ ለአንዲት ሰዓትስ እንኳ መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖት ስሉስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮ። ኃያሉ ጊዮርጊስ ሆይ ድካም የማይሰማ ትጉህ ገበሬ ነህና ዳግመኛ እንዳጣሉኝ እንዳይተናኮሉኝ ጠላቶቼ እንደ ጢስ አትነህ እንደ ጉም አብነህ ፈጥነህ አጥፋቸው። 7 ዓመት ቆራጡን የጊዮርጊስን ጭፍራ ቅዱስ ጊዮርጊስ ስጋውን በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ስጋውን በነፋስ እየበተኑ አላውያን ነገሥታት ለ7 ዓመት አሰቃዩት። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም ኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክቡር ታከብረዋለች። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮችም በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። የሰማዕቱ የቅዱስ ጊዮርጊስ በረከቱ ቃል ኪዳኑ አማላጅነቱ በሁላችንም በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን።